እኔ እግዚአብሔር ያደረገ ነገር ቆሜ መናገር አልችልም ተንበርክኬ ነው የምናገረው እንጂ እኔ ምክትል ሳጅን ዲንቃውላና እባላለሁ ስራዬ አራተኛ ደረጃ ላይ ነው አማራረኛ ምክትል ሳጅን ዲንቃውላና ጋንታ አስተዳደር ነኝ አራተኛ ደረጃ ኃላፊነት አለኝ ግን ሰይጣን 6 ጊዜ ሞከረኝ እዛ ደወሌ ላይ ተራራ ላይ ዳገት ለስራ ወጥቼ ነበር እዛ ላይ ወድቄ ያለው ግን እንደወደቁ ትርግተኛ ነው ግን መቼ እንደወደቁ ተልያዝኩ ነበር ግን ሰይጣን ከያዘ ቆይቷል ግን እኔ የታየ ግን አንድ ሳምንት በሙሉ ያባረረ ነበር እኔ ለማስገደል አስቦ ነበር እንገላለን ብሎ ማለት ነው ግን እኔ ድሬዳዋ መጥቼ ከዚህ በኋላ መስራት አልችልም እዚህ ቦታ ላይ ቀይሩኝ ብዬ ሪፖርት አረኩደን አለቆች ላይ አይ እዛ ተመለስና ችግር ካለን እንመጣለን ብሎኝ ነበር እሺ ብዬ እዚህ ሪፖርት ካረኩ በኋላ ወደ ስራ ተመለስኩት አሁንም ሐሙስ ወደ 11 ሰዓት ላይ ገባውና ስራ ገብቼ የራሴን ተጠብቃለሁ ብዬ መሳራየው ሰርኩት ያስኩት ነበር አምጣ መሳራ ብሎ ሲወዙኝ አበርኩ በቃ የመጨረሻ አበርኩት በዛ ጊዜ ነው ከዛ ጨለማ ቤት ነው ታሰርኩት እጄ ሁለቱ እጅ እንደዚህ አታስረኝ ነበር ወደ ጨለማ ቤት ወሰዱኝ እስር ቤት ጨለማ ነው እዛ ታስረኝ 4 ቀን ታሰርኩት እዛ ቦታ ላይ 4 ቀን ታሰርኩት ሰይጣን ትሞታል ብለኛል እሺ በቃ ሞትኩናል ሚያወራ ነገር አላቀም እኔን ይዞ መጣ ሰውዬ እንዳትጠገኝ ይላልውልህ እንዳትጠገኝ አንተ ትገለኛለህ ይላልው ሁሉ ሰው በቃ ወደኔ የሚቀርቡ ጎደኞች ሁሉ የሚገሉ ይመስለኛል 4 ቀን ታስሬ በአምስተኛ ቀን ላይ አማራሮች ሪፖርት ያረቁ አማራሮች መጡና ወደ አረር ፖሊስ ሆስፒታል እንወዛለን ከምናሉ እሺ ብዬ እዚህ መጣን ታስሬ ያደርኩት እዚህ ከዛ ልጁ እኔ ጋር መጣ ተዋል ምን አለ ይሄ ነገር በዶክተር አይታይም በዶክተር ፍርማት ማገኛ አይችልም በዶክተር መፍተለም ስለዛ ልጁ ጴንጤ ነበር ድሮ ወደ ጴንጤነት እንወዛለን የእግዚአብሔር ሰው እዚህ ከተማ ውስጥ መጣዋል አለ ልጁ እሺ ብዬ እነሱ ይሻሉ ይላሉ እሺ ውሰዱ አሉ ከዛ በጠዋት 2 ሰዓት ላይ መጣን ባርስ ከሚገባ ትንሽ ያንገራገረኛል እዚህ ቁጭ አልኩና ድንቃ እዚህ ላይ እሳት አየውና ይሄ እሳት ያቃጠለ ነው እኔን እንውጣ ተነሳ አልኩት ልጁን ከዛ በኋላ አትወጣም ብሎ እጄን አሰረ ልጁ መልሶ እሺ አንድ ሰንሰለት እጄ ላይ እንዳለ መልሶ ሲያስርልኝ በቃ ተቃጠልኩ ያልኩት ወደ እሳት ዝቅ አድርጌ ተቀመጥኩት ቀና ካልኩ ያቃጥለኛል ብዬ ዝቅ አልኩ እዛ ቁጭ ብዬ መጨረሻ ላይ ልጁ እነሱ ነቢ ወደዚህ ሲወጡ በቃ ሰውነቴ ላይ ምን እንደሆነ አላቅም እሳት ብቻ ነው አየው እንዴት እንደወጣው እዚህ አላቀም ነው መጨረሻ ላይ ሰላም ሲሉኝ አወቅኩት ራሴ ማለት ነው አሜን ተነስ ተፈታ ተነስኩም ለጌታ ለኢየሱስ ክርስቶስ ክብር ፍቱት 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 እጁንም ፍታ እጁንም ፍታ ኢየሱስ ክርስቶስ ነጻ አርጎታል ይሄን ፍታ ይሄንንም ፍታ
ኢየሱስን አመስግን ፍታ ይሄንን ማነው ስም አውላና በቃ ተፈታላው ከዛ በኋላ ሰላም ነኝ በጧቱ ሁሉ ድንቃ ዳኔ ዳኔ ተባልኩት ማይደውል ሰው የለም በዚህ ሙካና አመስግን ለጌታ ከፍ ያለ ለልታ ጭብጨባ የታለ ስልክ ሲያውላ ከዚህ አረር እስከ አገር ቤት ስራ ቦታ እንኳን ደስ አለ ነው እስከ ዛሬም ዘዋ በቃ ስልክ እስከሚያነዛም እስከ ሞራ እስከሚደክመኝ ድረስ ያወራ ነው ሁሉ ሰው እንደዛ ነው ገብቼ ስልኬን ከከፈትኩ በኋላ እንደዚህ እንኳን ደስ አለ እንኳን ደስ አለ ነው ሰማ ወደ ስራ ስልመለስ ብዬ ሂድና ወደ አረር ሂድና ጤንነቱ አረጋ መረጋጋጫ እንፈልጋለን አሉኝ ዶክተር ጋር እርኩት የነበረው ሁኔታ አስረዳው ከዛ ወረቀት ተሰጥቶኛል ጤነኛ ነህ ወደ ስራ ተመለስ ብዬ ወደ ስራ መመለስ ትችላለህ ተብሎ ተሰጠ አዎ ለጌታ ለኢየሱስ ክርስቶስ ክብር ይሰጣል ኢየሱስ ክርስቶስ ጌታ ነው ማን ነው እጆቹን የሚያነሳ እስቲ ከፍ የሚያደርግ ሰው እሰው ቀዳሜ ለታ ይመስለኛል በቀዳሜው ሰርቪስ ሜንታል ሆኖ ታስሮ ነው የመጣው ውስጡ ያለው መንፈስ እንዴት እንደገባ ምን እንዳሰበ ይናገር ነበር እግዚአብሔር አምላክ ብዙ ሜንታል ወይም እብድ ያረጋቸውን ሰዎች ፈውሷል አሜን የሚገርመው ነገር እሱ ደግሞ ከነማረጋጋጫው ስራ ሁሉ መመለስ እንደሚችል ዶክተር ያረጋገጠው ይዞ ነው የመጣው ለእግዚአብሔር ክብር እልልታና ጭብጨባ ከዚህ በላይ ከዚህ በላይ ከዚህ በላይ እልልታ ከዚህ በላይ ጭብጨባ ከዚህ በላይ ጭብጨባ እልልታ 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 የእግዚአብሔር ያምላካችን ስም የተባረከ ይሁን ለሚያዩ ሁሉ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ የሚሳነው ነገር እንደሌለ ይረዳሉ አሜን እስቲ እጆቻችሁን አንሱና እንኳን ወደ ስራ ተመለስክ በሉ በቃ ይሄ ታማኝ እግዚአብሔር ልጅ ነው አሜን ጓደኛ የለም ዛሬ አልመጣም ጓደኛ ከወደ ስራ ተመልሷል ወደ ስራ ተመልሶ ማታግባ ስራ ተባለ ልጁ ከዳኔ ብቻው መንከሳከስ ይችላል አሉ አዎ አሉ የፈለገው ቦታ ይዳራል አሉ ወይ እኔ ተከራይ ቤት የሚገርም ነው እኔ አረር ቤት ነው የምኖረው አረር ነበርኩ አረር ሄድኩት በዛው አረርጄ ማረጋጋጫው ሰርኩት አራት ቀን ሶስት ቀን አረር ተዘናንቼ አደርኩት አሁን ወደ ድሬዳዋ ተጣጣው ልጅ ስራ ዋው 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 ክብር ለጌታ ለኢየሱስ ክርስቶስ ይሁን ለሊት እኔ ከደወል ሲመጣ አንድ ሴታ ማባረር አልችልም ነበር ለምን ይብዶኛለሁ ሁለት አመት ሶስት አመት በሙሉ ከቸርች ርቄ ያለው ቸርች ርቄ ያለው ወደ አረር ከገባ በኋላ ከቸርች ራቁት ነብይ ከጸለየም በኋላ ወደ ጤነት ከተመለስኩ በኋላ ከሌሊት 6 ሰዓት እስከ 9 ሰዓት ጸሎት ነው ሆ ተመለሰ ክብር ሰይጣን ተመለሰ ሰይጣን እኔም መናገሩ ደስ ብዬ ሰይጣን እዚ ከወጣ በኋላ ነብይ ከጸለየ በኋላ ህመት 6 ሰዓት ይመጣል ወደኔ ድንቃ ሊንገል ለመጣው እኮ ሲሉኝ አሃ አችልም አሁንማ ድብቀባት አለኛል አችልም ብለ አሁንማ ቅባት አለኝ መግደል አችልም ብለ ተነስቼ ሃሌሉያ ብዬ መጸለስ ጀምር ሊወርቁ ይደሉ ተቃጠለ ያደናል ዋው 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 ለጌታ ከፍ ያለ ክብር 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 ኢየሱስ ክርስቶስ ያድናል የእግዚአብሔር ያምላካችን ስም የተባረከ ይሁን አሜን ሳጂን ድንቃ ሌላ ቋንቋ ትችላለህ ምን እንደምትችለው ኦሮምኛ በቃ እዛ ጋር ያያየህ አሁን ያልከው ምስክርነት በደንብ አድርገ ተናገር እንደገና ባጭሩ አዎ አረፍ በሉና አንተ አናና አከን ትሩኩ ፈደድሩ ኩባ ማራቱ ማራሩ ኩተመንቱረ ደወለትን ደወለው ጅራበን ጫካው ጅምባና ድምበረረጆ ጅነሰወት ዳሪ ረሰወት ጅኑ ጫካው ጅምባና ቱሬ አጭት አፉሪ ማራቱ ማራሩ ኩቴቱሬ አፉሪ ማራቱ ማጭት ነዴ ናጀ ሱራፍ ሲያቶርበስ የነጥ ነጋዴ ቱሬ ዋቀዮ ዱአ ካነጀላ ነኦልጄ
Marade, Guyashan, Manakesa Tirame, Dukanakesa Tirame, Manakesa Dukanara, Achikesa Tirame, Guyashan Inture, Guyajapatas Navidani, Namnuaka Yotoko, Magala, Drida, Buvadejra. Kanaf, Manayala Gesunando, Manayala Gavani, Manakare Katamebote, Garamanayala Tiprotejere, Alabota Kenya Gava, Muchana Dukaru Piazo of Sizo, Eshirani Achina Pratani, Eshigesi Bakalavrati, Lavayade Tinjerame. Ichijere muchan gavas navidu na karatame nan faye edres yar ka kot san salada faye edresi ta kambar barinde ma lavambar barinde ma araista ke marraga ke chananje nananna ke kuno doftarin kan save na ke ne ojitre burandesa apur maratu masranjuru namasrira hallelujah ashu namasrira ojo chechurandesa Apura maratum main kabdu. Kuba TV, dukuba garacha, dukuba onne, gifidi kanavadira chira churanda ture. Maratum maganda akka kemi dati nama nagada. Amma kasi uvara kata sita amne rananjirani. Geta Jesus Christus etabarakyon. Zargu jocha chun wude sajin dinka. Bay Jesus sembalu. Amen. Amen. Lezalalem. Amen. Tafatan. Amen. Kangdiwadi. Lorabada. Esratillam. Amen. Yegziavirlich. Amen. Bantanaona. Amen. Agan and Tuchin. Amen. Takabbatahal. Amen. Tumatan. Amen. Jesus Ibarak. Amen. Legeta Jesus Christos Kabrasatu. Sajin Dinka. Geta Jesus Ibarak. Yet no one is in it at the Koharno. I'm Dibitlanta Ikenabare. Tanagarin Nagralenta, Tabakura. Imatal, surrounding, Bakafatana Mimata. Yet I see Bark, Yachabachabachanu, Tabarak. Answer him and see. Basan Salati Tassaro. You have death manifest. Minerako. Catararaino Yasku, the Willetara. Catararalai. Oh, the Willetararalai Nesco. Oh, Nasa Petco. Oh, Abjaraco. Oh, Basan Salat Tassaro and Dinorak. Oh, Sintinachu Sule Lachut. Sost. Sostinachu. Oh, Nasa Petachutal. Oh, hi. I'm a little bit. I'm a gentleman first. Manoka Suga, yes, I'll let the Aya Gabbach do only. I'm a little bit. Menno, Yes, Rabal Drabai. Sent his own on the corner. And Aratkan? Aratkan. The Wolle Yetaganachunata. Agarachin, Mirabu Lagano. Sugan Yetro, the Wellegan, Federal Police Sergeant. Aha, who let touch you? The Wellegai N. So Sostagan to Chazu, Asa Badut. Zaragan, Yimatal, N. Dutman first, but Nazare to get Haba Jesus Christos, Azalo. I'll tell him. Okay, Naskadilan Bachelor. Oh, let Kalutna Bera. Engalan Bela so Sera Sartan Nopere. Sera Sartanoper. Oh, Engalan Bachu. Oh, aha. In Sudamo Kadimo. Labirkena Mara reporter again. Aha. Elegamotku. Zera Ragachu to Sudamo. Oh, okay, Sata Alqual. But Nazareth get out of Jesus. Look at Gona. Ow. Daka pura dia sama maraton. Amen. Tenas tafata. Tenas kum. Lagi tali Yesus Kristus kembali. Fitus.
በሉት። እጁንም ፍታ፣ እጁንም ፍታ። ኢየሱስ ክርስቶስ ነጻ አርጎታል። ይሄን ፍታ፣ ይሄንንም ፍታ። ኢየሱስን አመስግን። ፍታ ይሄንን። ማን ነው ስምህ? ካውላና። በቃ ተፈታሃል አሁን። አሜን። ነጻ ነው አሁን። እሺ፣ አንተ ተፈውሰሃል። ኢየሱስ ይወድሃል። አሜን። እልልታ ለጌታ ለኢየሱስ ክርስቶስ ክብር። ኢየሱስ ክርስቶስን አመስግን። አሜን። ይሄን ፍታ። ድንቃ። ሃሌሉያ። ድንቃ። አሜን። ድንቃ። አቤት። ማረግ አለ? አዎ። ስንት አረጋነ? ምክትል ምክትል ሳጅን። ሳጅን። አዎ። እቀፎ። አውልቀኝ። ወረታች ወረታች አውልቅ። በቃ እቀፎ ጓደኛ። Thank you Jesus. ኢየሱስ የተባረከ ይሁን። ለጌታ ለኢየሱስ ይባረክ። አሜን። ድንቃ። እሺ፣ ውጪ የሚጠጣ ነገር አለ? ውሃ። ኦኬ፣ ውሃ አምጡልኝ። ድንቃን ይዘው ሂድ። ውሃ አርግ። ሰባት ጊዜ የጠጣ አየር ንፋስ አርጎ ሂድ። ዘና። ሰባት ጊዜ፣ ሰባት ጊዜ ጠጣ። አሜን ሚል ሰው ማን ነው? የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።